ừm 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 ሰላም ጤና ይስጥልን ተመልካቾቻችን እንደምናላችሁ ይህ በፕራይም ሚዲያ ተዘጋጅቶ በየሳምንቱ ከዚህ የሚተላለፍላችሁ ስለ ኮቪድ የተለያዩ አዳዲስ መረጃዎችን ወደ እናንተ የምንደርስበት ፕሮግራማችን ነው እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ ጋብዛችሁ እኔ የፕሮግራሙ አዘጋጅ መንግስቶ ተፋነኝ እስከ መጨረሻው ድረስ በድጋሜ አብራችሁን ቆዩ እንግዲህ ተመልካቾች እንደተለመደው የተለያዩ አዳዲስ መረጃዎችን ወደ እናንተ ያደርሳለሁ ኮሮና ቫይረስን በተመለከተ አዳዲስ ነገሮች አሉ አንደኛው የአሜሪካ የሟቾች ቁጥር ግማሽ ሚሊዮን በላይ አልፏል እንግዲህ በአመት በሞላው የኮሮና ቫይረስ ስርጭት እስካሁን ድረስ ብዙ ሚሊዮን የሚቆጠሩ ሰዎች ህይወታቸውን አልተዋል እና በአሜሪካ ብቻ ግማሽ ሚሊዮን ሰዎች ወይ ደግሞ ወደ ሺህ የሚጠጉ ሰዎች ህይወታቸውን አልተዋል በጣም በብዙ ሚሊዮን የሚቆጠሩ ሌሎች ደግሞ ከዚህ ዓለም በሞት ተለይተዋል ማለት ነው በዓለም አቀፍ ደረጃም እንደውም ደግሞ ብዙ ሚሊዮኖች በዚህ ኮቪድ ተይዘው እንግዲህ በሽታው ጉዳት እንዳደረስባቸው እናቃለን ሀገራችንን ጨምሮ ወደ ሀገራችን ስንመጣ ምንድነው ወደ መጀመሪያው ሀገራችን መረጃ እንመጣለን የመጀመሪያው ሀገራችን መረጃ ላይ ምንድነው ከአይሲዩ ከሚገቡ ታካሚዎች በኮቪድ በጽኑ ታመው ማለት ነው በጽኑ ህክምና ክፍል ከሚታመሙ ሰዎች ከአስሩ ስምንቱ ህይወታቸው እንደሚያልፍ ነው ባለፈው የጤና ጥበቃ ሚኒስቴር መግለጫ የሚያሳየው ማለት ነው እና ይሄ በጣም ሲሪየስ ነገር ነው አይሲዩ ከሚገቡ ሰዎች ከአስሩ ሁለቱ ብቻ ናቸው ማለት ነው በህይወት የሚተርፉት ይሄ ማለት በጣም በጣም የሚያሳስብ አይነት ቁጥር ነው ይሄ ማለት ከሚያዙ ሰዎች አምስቱ ብቻ አይሲዩ የሚገቡ ከሆነ ከአምስቱ እንግዲህ ከስምንቱ የሚሞቱ ከሆነ ከአስሩ ከአምስቱ አራቱ ይሞታሉ ማለት ነው እና ይሄ በጣም ሲሪየስ ነገር ነው የሟቾችንም የሞት ምጣኔንም ከፍ እንደሚያደርግ ነው የሚታሰበው እንግዲህ በሌላ መልኩ ደግሞ በሀገራችን ውስጥ ከሚመረመሩ ሰዎች ብዛት ከአስር በላይ ሆነዋል ረ ድሮ አስር በላይ ነው ከተመረመሩ ሰዎች አስር ፐርሰንቱ ናቸው በኮሮና ቫይረስ መያዛቸው የሚረጋገጡ እና አሁን ስድስት ሺህ ምናምን ሰው ይታያል ወደ ዘጠኝ መቶ የሚጠጋ ሰው ደግሞ በኮቪድ እንደተያዘ ይረጋገጣል ይሄ ማለት ፐርሰንቱ ጨምሯል ማለት ነው የሚያዙ ሰዎች ምጣኔም ጨምሯል በሌላ መልኩ ደግሞ በተለይ ደግሞ ወደ አይሱ ከሚገቡ ሰዎች የሞት ምጣኔው ጨምሯል እና በዚህ ሁሉ ውስጥ በተለያዩ በሰልፍ በተቃውሞ ሆነ በድጋፍ ማለት ነው መንግስትም ሆነ ተቃዋሚዎች ፖለቲከኞች ማለት ነው በሚጠሩት ሰልፍ ብዙ ሰዎች አንድ ላይ አነሰሰርሊ ይሰበሰባሉ እንዲሁም ደግሞ ጥንቃቄ የጎደላቸው ዝም ብሎ ስብሰባዎች የሃይማኖት ተቋማት የሆነው የገበያ ቦታዎች የትራንስፖርት ቦታዎች አነሰሰርሊ ሰዎች በጣም ጥንቃቄ ማድረግ ሲገባቸው ጥንቃቄ ባለማድረግ ብዙ ሰዎች እንደሚያዙ ምንም ጥርጥር የለውም እና ኮቪድ ስላልጠፋ በእኛ ሀገር ደግሞ ቫክሲኑም ስላልደረሰ ጥንቃቄ ማድረግ እንዳለብን የሚያሳይ ነገር ነው ማለት ነው በአንድ በኩል የሞቱ ምጣኔው በጣም ጨምሯል ከአስሩ አይሲዩ ከሚገቡ ሰዎች ስምንቱ ህይወታቸው እንደሚያልፍ ነው እስካሁን ድረስ የታወቀው ከሚመረመሩ ሰዎች ደግሞ ከ እና ከ11 በመቶ በላይ ደግሞ በዚህ ቫይረስ እንደሚያዙ ቁጥሩ ደግሞ በተለይ ዲስ ባለፉት ሳምንታት እየጨመረ እንደመጣ አሳሳቢ ደረጃ ላይ ደርሷል እና ሁላችንም በዚህ በሽታ እንዳንያዝ ታይዘም ደግሞ ራሳችንን ሆነ ፋሚሊዎቻችን ለአደጋ እንዳንዳርግ ከዚህ በሽታ ራሳችንን መከላከል እንዳለብን የተለመደውን ኮሮና ቫይረስን ለመከላከል በጤና ጥበቃ በሌሎች ጤና ሰጪ ተቋማትና ፕሮፌሽናሎች የሚሰጠውን የመከላከል እርምጃ ሁላችንም መተግበር እንዳለብን ለማሳሰብ ወዳለው ማለት ነው ወደ ዓለም አቀፍ ሌላ ወሬ አልፋለሁ አንደኛው እንግዲህ በአሜሪካ ዶክተር አንቶኒ ፋውቺ በጣም ይታወቃሉ እንግዲህ በኮሮና ቫይረስን ለመከላከል በተቋቋመው የነሱ ግብረ ኃይል ውስጥ መሪው እሳቸው ናቸው ሰባት ፕሬዚዳንቶችን በዚህ ጉዳይ ላይ ሲያማክሩ ነበረ በጣም ቶፕ ኤክስፐርት ነው የሚባሉት እሳቸው 2021 ና 2022 አሜሪካ አሜሪካውያን ማስክ በማድረግ ሊያሳልፉ ይችላሉ ብለል ይህ ማለት ገና አንድ ዓመት ከምናምን ይቀራል ማለት ነው እና ኦልሞስት ሁለት ዓመት ይቀራል ማስክ ለማስቀረት በአለም አቀፍ ደረጃ በአሜሪካ ማለት ነው እና በአሜሪካ በጣም በገፍ ወይ ደግሞ በብዛት የኮቪድ ክትባት የሚሰጥበት ሀገር ነው በ2021 በተለይ ደግሞ 8ያ ፐርሰንቱን የሀገሪቷን ቫክሲኔት ለማድረግ የምታስብ ሀገር ላይ ለሚቀጥሉት ሁለት ዓመታት የኮሮና ቫይረስን የምንከላከልበትን የማስክ ማድረግ ይኖርብናል የሚሉ ከሆነ በእኛ ሀገር ላይ ምንን ያህል ሲሪስ ይህን ጉዳይ መውሰድ እንዳለብን ነው የሚያሳየው ማለት ነው ስለዚህ በአሜሪካን ሀገር ለሚቀጥሉት ሁለት ዓመታት የኮቪድ መከላከያ ጭንብል ወይ ደግሞ የአፍንጫ መሸፈኛ ማድረግ አለብን ብሎ እሳቸው የሚያስቡ ከሆነ በእኛ ሀገር ደግሞ ምን ያህል እንደሚያስፈልግ የእኛ አቅሙም የለንም ቫክሲኑም አልደረሰንም ከዚህ በኋላ ምን እንደሚጎዳን ስለማናቅ ስለዚህ በእኛ ሀገር ደግሞ በደንብ ይህንን ነገር መልማመድ እንዳለብን ካራክተራችን ማድረግ እንዳለብን ከባህሪያችን ውስጥ ከምናደርጋቸው የተለመዱ ባህሪዎቻችን ውስጥ ማስገባት እንዳለብን በማህበረሰብ ደረጃም በግለሰብ ደረጃም በቤተሰብ ደረጃም በትምህርት ቤትም በስራ ቦታም ሁላችንም ይህንን ነገር አዶብትና በደንብ ደግሞ መልመድ እንዳለብን የሚያሳስብ ነገር ነው ማለት ነው በሌላ ዜና ደግሞ ባለፈው ሳምንትም ለመናገር እንደሞከርኩት ኮቪድ ይዟቸው ከለቀቀ በኋላ ለረጅም ጊዜ ምልክቱ የሚጠናባቸው በሽታው ከአይሲዩ ከወጡ በኋላ በጣም ረጅም ጊዜ የሚያማቸው ወይ ደግሞ ሎንግ ሆል ኮቪድ ወይ ጊዜ የሚቆይ የኮቪድ ህመም የሚሉት ማለት ነው እና በጣም ለረጅም ጊዜ እንደሚቆይ አሳይቷል እና ለመንዞቹ እንኳን ለወራት ሁላ እንደሚዘልቅ ነው የአሜሪካ አጥኞች በዚህ ሳምንትም ያሳወቁትና እነዚህ ነገሮች ደግሞ አንዳንድ ጊዜ ከብሬን ፎግ ወይ ደግሞ በጣም ነገሮችን ከማስታወስ ደግሞ ደግሞ በግልጽ ከማሰብን የሚያግዱ አይነት ምልክቶች ያሳያሉ ማለት ነው እና ይሄንን ብሬን ፎግ ይሉታል እነሱ ወይ ደግሞ የሀሳብ ምንድ ነው የሚባለው ብዙ ክላሪቲ የሌለው ወይ ደግሞ ግልጽነት የሌለው ሀሳብ ቶሎ ነገሮችን አለማስታወስ ከሎንግ ለረጅም ጊዜ ከሚቆይ የኮቪድ ህመም ቫይረሱ ከለቀቃቸው በኋላ የበሽታው ምልክት ረጅም ጊዜ ያሳማቸዋል ማለት ነው እና ይሄ ነገር ከሜሞሪ ጋር እንደሚገናኝ ረጅም ጊዜ ብሬን ውስጥ ከመቆየት ጋር እንደሚገናኝ ነው የአሜሪካ አጥኚዎች ይፋ አደረጉት ማለት ነው እና ከነዚህ መል ለረጅም ጊዜ ከሚቆዩ ሰዎች መካከል ለምሳሌ ኮቪድን ሰርቫይ አድርገው ወይ ደግሞ ለረጅም ጊዜ ኮቪድ አሟቸው በጣም ከሚቆይባቸው ሰዎች አንድ ሶስተኛው ወይ ደግሞ 33 ፐርሰንቱ ማለት ነው ይሄንን ሲምተም ደቨሎፕ ያደረጋሉ በተለያየ መልኩ ማለት ነው እና ምልክቶቹ ድካም አንዱ ነው የወገብ ህመም የጡንቻና የመገጣጠሚያ ህመሞች አንዳንድ ጊዜ የመተንፈስ ችግር እንኳን የሚያጋጥማቸው ሰዎች አሉ ድካም ግን በሁሉም ሰዎች ዘንድ የሚያስቸግር ነገር ነው እና እንዲሁም ደግሞ የአእምሮ ላይ ቶሎ ማሰብ አለመቻል አንዳንድ ጊዜ ደግሞ ድብርት ወይ ደግሞ ድባት የሚባለው ማለት የነገሮችን ቶሎ ማስታወስ አለመቻል እነዚህ ነገሮች እንግዲህ ባለፈው ሳምንት እንደነገርኳችው የተለያዩ ስፔሻሊስቶችን በመከታተል ወደ ሞነሶ ጋር በመሄድ መታከም እንደሚኖርብን ረጅም ጊዜ ብይቆይም እንኳን መዳን እንደሚቻል ሰርቫይቭ ከሚያደርጉ ሰዎች በአሜሪካ በተለይ በተደረገው ጥናት አንድ ሶስተኛው ወይደሞ 33 ያን ነገር ደብሎፕ ሊያደርጉ እንደሚችሉ አይተን ነበረ አንዳንድ ጊዜ ደግሞ ጉዳት የሌላቸው ወይደሞ ያን ያህል ሲምተሞቻቸው ያን ያህል የሌላቸው ነገሮች አለምሳሌ ቴስታቸው ይጠፋል ወይ ነገሮችን የማጣጣም አቅማቸው ነገሮችን የማሽተት አቅማቸው ይደክማል ወይ ደግሞ ሙሉ በሙሉ አይኖርም እና ለተወሰኑ ወራት ወይ ለሁለት ወራት ሊቆይ ይችላል እና ይሄ ነገር ከሜሞሪ ሎስ ቴምፖራሪ ማለት ነው ማለት ለጊዜው ከቴስት ወይ ደግሞ ምንድነው በነገሮችን ማጣጣም አለመቻል በመላሳቸው ማለት ነው እንደውም ደግሞ የማስተት አለመቻል ጋር የሚገናኝ መሆኑን ጥናቱ ያመለክታል ማለት ነው ሌላው በኮቫክስ ሲባል የነበረው ማለት ለታዳጊ ሀገሮች ቫክሲንን እንዲሰጥ የተመሰረተው በደብሊዎች እና የሚመራው ማለት ነው ለታዳጊ ሀገሮች ቫክሲንን እንዲያከፋፍል ሀቱን የታዳጊ ሀገሮች ህዝብ ክትባት እንዲያገኙ የሚያደርግ ነው ይሄ ኢኒሽቲቭ ይሄ ኢኒሽቲቭ ምንድነው አሁን እንግዲህ የመጀመሪያ ክትባቱን ጋና ላይ ጀምሯል ጋና ላይ አክራ ላይ ገብቷል በዚህ ሳምንት ማለት ነው መቶ ሺህ የሚሆኑ ዶዝን የአስትራዜኒካ እና ኦክስፎርድ የሰሩትን ማለት ነው እሱን ወደ ጋና አድርሷል ማለት ነው እና ደብሊዎችኦ ይሄንን በተመለከተ ምንድነው ያደረገው ሲሪየስሊ ይሄን ለሚጎዳቸው ማለት ለቫክሲኑ ለሚጎዳቸው ሰዎች ፈንድ እንደሚያረጋቸው ማለት የቫክሲን ሳይድ ኢፌክቱ ወይ ጎንዮሽ ጉዳቱ በጣም እጅ ከሚጎዳቸው ለሚጎዳቸው ሰዎች ህጋዊ ማቀፍ አድርጎ እነሱን ፈንድ እንደሚያረግ እነሱን የካሳ ነገር እንደሚከፍል ማለት ነው ህጋዊ ካሳ እንደሚከፍላቸው ደብሊኤችኦ ወይ ደግሞ ጤና ድርጅት ይፋ አድርጓል ማለት ነው ኮቫክስ ለጎዳቸው ወይ ደግሞ ታዳጊ ሀገር ላይ ሆኖ ቫክሲኑን ከወሰዱ በኋላ የተጓዳኝ በሽታ ወይ ደግሞ ጉዳት ላደረሰባቸው ሰዎች ደብች እከፍላቸዋለሁ ኮምፐንሴት ካሳ ከፍላቸዋለሁ ብሏል እና ይሄ ጋና ላይ አዱ ብሎ ጀምሯል ሀገራችንም 2 ፐርሰንቱን እንግዲህ ወደ ሚሊዮን የሚሆኑ ዶዝን ከዓለም አቀፉ ኮቫክስም ሆነ ከሌሎች በግዢ እስከ ማርች ድረስ እንደምታገኝ ይፋ አድርጎ ነበር ይሄ ማለት እንግዲህ በአጠቃላይ ሀገራችንም ከዚህ ተጠቃሚ ትሆናለች ማለት ነው እና ደብሊችኦ እሱ ለሚጎዳቸው ሰዎች የጎንዮሽ ጉዳይ ለሚደርስባቸው ሰዎች ካሳ እንደሚከፍላቸውም እንግዲ ይፋ አድርጓል ዛሬ ከጋና ጀምሯል እንደነገርኳችው 600 ዶዝን አክራ ላይ አሳርፈዋል ማለት ነው ከዛ ጀምሯል እና ወደ ሌሎች ታዳጊ ሀገሮችም እንደሚሄድ ነው እንግዲህ የሚጠበቀው የመጨረሻው መረጃ ታንዛኒያ የሚመለከት ይሆናል የታንዛኒያ መንግስት እንግዲህ ለረጅም ጊዜ የሚታወቅበት በጣም ኮቪድ ላይ በጣም የተለያዩ ጥርጣሪዎችን በመጣል ነው የሚታወቀው በሽታው የለም እንኳን ባይል ያን ያህል የተረጋገጠ አይደለም በአፍሪካውያን ባለሙያዎች አልተረጋገጠም የምዕራቡ አለም በሚዲያ ዝም ብሎ የሚያራግበው ነገር እንጂ ያን ያህል የተካበደ አይደለም ይልና በውስጥ በውስጥ ደግሞ በሞቀ ውሃ መታጠብ ሙቀትን መጨመር አንዳንድ ቅጠል የሚገኙ የነሱን ሀገር ትራዲሽናል ሜዲሲኖችን መጠቀም ደግሞ እነሱ እንደሚያድ ናቸው አርጎ በተለያዩ ባለስልጣኖቻቸውና የጤና ዘርፎ አመራር እየነገራቸው ነበረ ከፍተኛ የመንግስት ባለስልጣንን ጨምሮ ግን ብዙ ሰዎች በሀገሪቱ በጣም ሲያዙ እንዲሁም ደግሞ በዚህ ሳምንት ደግሞ ከፍተኛ የሚኒስቴር ሰው አተዋለሳቸው ታንዛኒያን ጨምሮ ማለት ነው እና ችኦ በዳይሬክተሩ ዶክተር ቴዎድሮስ አድሃኖን በኩል መልእክት አስተላልፎላቸዋል ለታንዛኒያዎች ድና ብታደርጉ ያን ያህል ድናይ የምናደርገው ደግሞ የምናመልጠው ነገር አይደለም ኮቪድ ሪል ነው ማለት እውነት ነው ብዙ ሰዎችን ሲያሳምም ሚሊዮኖችን ሲገድል አይተናል ስለዚህ ኮቪድን ማቅለል አያስፈልግም ብሎ እንግዲህ ተማጽነዋል ማለት ነው እና በሱ ደረጃ በዚህ ደረጃ በሀገር ደረጃ እንግዲህ መግለጫ ሲወጣ በችኦ ይሄ መጀመሪያው ነው የሚሆነው እና በጣም በሀገሪቱ አመራሮች ዘንድ ኮቪድ አልተዋጠላቸውም የኮቪድ ነገር አልሆነላቸውም ቫክሲንም ለማዘዝ ምንም አይነት እንቅስቃሴ እያደረጉ አይደለም እንደውም ደግሞ ምንድ ነው የሚሉት ቫክሲን እኛ የምንወስደው በአፍሪካውያን ባለሙያዎች ወይ ደግሞ ባለስልጣናት ወይ ደግሞ ሳይንቲስቶች ከተረጋገጠ ብቻ እኛ ለእኛ እንደሚሆን ከተረጋገጠ ብቻ ነው ለእኛ ላይ ሆን ይችላል እነዚህ የወስተርን ሰዎች የሚሰሩት ወይ ደግሞ የሚያመርቷቸው ብሎ አንዳንድ ነገሮችን ያነሳሉ በሽታ ሊያመጣ ይችላል ብዙ ዳውት ካስት ያደረጉበታል እነዚህ ቫክሲኖቹ ላይ ማለት ጥርጣሬ እንዲያርፍባቸው የህዝቡ ጥርጣሬ እንዲኖር መግዛትን እንደማያስፈልግ ነገሩን ደግሞ አቅልሎ እንደሚመለከቱ እውነትንም እንደሆነ እንዳልሆነ የሚራገበው ያህል እውነት አይደለም ብሎ ብዙ ሀገራቸውን እያሳሳቱ ስለሚገኙ ይህንን በተመለከተ እንግዲህ ዩችኦ የዓለሙ ጤና ድርጅት እነሱን በተመለከተ መግለጫ አውጥተዋል ሚኒስቴር ከፍተኛ ሚኒስቴሮችን ጨምሮ ብዙ ሰዎች ታንዛኒያ ጨምሮ በሌሎች ሀገሮች ስለሚሞቱ ይሄ ነገር እውነት ነው የምናቃለው ነገር አይደለም በአንድ ሀገር ላይ ሰዎችን ከገደለ በሌለውም ሀገር መግደሉ አይቀርም ከአንዱ ካልጠፋ ከሌላውም ስላልጠፋ የዓለም አቀፉ ህብረተሰብ ተባብሮ የሚዋጋውን ይህንን በሽታ አብረን መዋጋት አለብን ብሎ ለታንዛኒያ አመራሮች ደብሌዎች ጥሪ አቅርቦላቸዋል ማለት ነው እና ይሄ አዲሱ ረጅም ጊዜ ነው እነሱ ቻሌ ለረጅም ጊዜ ነው እነሱ ሲክዱ የነበሩት ቀለል አድርጎ ሲመለከቱ የነበሩት እና አሁን ግን ሲ ላይ እየደረሰ ስለሆነ አገሪቷ ጉዳዩን በከፍተኛ ጥንቃቄ እንድትመለከተው ሳስበቸዋል ማለት ነው እንግዲህ ተመልካቾች የተለያዩ መረጃዎችን ያደረስኩበት የዛሬው ፕሮግራሚ በዚህ የሚያበቃ ይሆናል ሳምንት አዳድስ ቨሎመንቶችን ወይደሞ ምርምር እና ዜናዎች ላይ የተካተቱ ነገሮችን በሚቀጥለ በሚቀጥለው ፕሮግራም እስክንገናኝ ሰላም Thank you